ጤና ይስጥልኝ ተመልካቾቼ፣ ይሄ የስኩል በአማርኛ የተሰኘው ፕሮግራማችን ነው። ዛሬ የስኩል ሰርቨርን ነው የምንጭነው። እንግዲህ በመጀመሪያው ቪዲዮ ላይ እንደነገርኳችሁ የስኩል ምንድን ነው፣ ለምንድን ነው የምንማረው፣ ምን ምን እንጠቀማለን የሚለውን እንግዲህ ኢንትሮዳክሽን ሰርቼ ነበር የመጀመሪያው ቪዲዮ ላይ። የተወሰነ ግንዛቤ እንዳገኛችሁ እርግጠኛ ነኝ። ስለዚህ ዛሬ ፕሮግራሙን ዳውንሎድ ወደ ማድረጉ እንሄዳለን በቀጥታ። ዛሬ ደግሞ የዩቱብ ቻናሌን ለመጀመሪያ ጊዜ ለምትከታተሉ የመጀመሪያውን ቪዲዮ አይታችሁ ስለ ትምህርቱ ግንዛቤ እንድታገኙና አብራችሁን እንድትቀጥሉ ጋብዛችኋለሁኝ። ዩቱብ ቻናሌን ሰብስክራይብ ማድረግ፣ ሼር ማድረግ አትርሱ። ዛሬ ቀጥታ ወደ ፕሮግራማችን እንሄድ። እንግዲህ ስኩል ሰርቨርን ዳውንሎድ ለማድረግ ሁለት ፕሮግራሞችን ነው የምናደርገው። የመጀመሪያው ስኩል ሰርቨር 2019 የሚለውን ዋናውን ሰርቨሩን ነው፣ የዳታቤዝ ሲስተሙን ነው የምናደርገው ማለት ነው። ይሄ ለምን ይጠቅመናል? ዳታቤዞቻችን እና ቴብሎቻችንን ስቶር የምናደርግበት ነው ማለት ነው። ሁለተኛው SSMS የሚባለው ወይም ስኩል ሰርቨር ማኔጅመንት ስቱዲዮ የምንለው፣ ይህ ደግሞ ምንድን ነው? የስኩል ስቴትመንቶቻችንን የምንሰራበት ክሬት የምናደርግበት እና ቴብሎቻችን ያሉ ዳታዎችን አሰስ የምናደርግበት ፕሮግራም ነው፣ ቱል ነው ይሄ። ስለዚህ ሁለቱን ዳውንሎድ እናደርጋለን ማለት ነው። እኔ እንግዲህ ዊንዶቴን ስለምጠቀም 2019 ነው ዳውንሎድ የማደርገው። ይህ እንግዲህ እንደ ምርጫችሁ ነው። 2014 አለ፣ 16 አለ። የተመቻችሁን እንደ ኮምፒውተራችሁ ካፓሲቲ መጫን ትችላላችሁ። ነው ብራውዘራችሁ ጋር ትሄዱና SQL Server 2019 ስትሉት የማይክሮሶፍት ፕሮግራም አለ፣ እሱን ደብል ክሊክ ታደርጋላችሁ። ይሄኛው ፔጅ ከሆነ የመጣላችሁ ዳውንሎድስ ላይ ማድረግ ትችላላችሁ። አሁን ይሄንን ወደ ታች ስትወርዱ ስክሮል ዳውን ስታረጉ ወደ ታች ስትሄዱ ይሄ ዳውንሎድ ፍሪ ስፔሻላይዝድ ኤዲሽን የሚል አለ። እዚህ ጋር ሁለት አሉ፣ ዴቨሎፐር እና ኤክስፕረስ ኤዲሽን የሚባሉ አሉ። እኛ የምንፈልገው ዴቨሎፐር ነው። ልዩነታቸው ምንድን ነው? ይሄ ዴቨሎፐር ሁለቱም የስኩል ሰርቨርን ፉል ፊቸሮቹን ይሰጡናል፣ ሁለቱም የኤክስፕረስም ዴቨሎፐርም። ልዩነቱ ምንድን ነው? ላይሰንስን አስመልክቶ ነው ልዩነታቸው። ይሄኛው እንደምታዩት እዚህ ጋር ነን ፕሮዳክሽን ኢንቫይሮንመንት ነው የሚለው። ይሄ የሚጠቅመን ምንድን ነው? እዚህ ጋር ስንጠቀም የስኩል የምንሰራቸውን ለኤክስፐሪመንት ዲፍረንት ፊቸር እና ቱሎችን ኤክስፐሪመንት እና ቴስት ለማድረግ ነው፣ አሁን ለእኛ እንደምንማርበት ማለት ነው። እና ነን ፕሮዳክሽን ለሆነ ነው የምንጠቀምበት። ይሄኛውን ግን እዚኛው ከተጠቀምን ለፕሮዳክሽን ሁላ ማዋል እንችላለን። እንደ ዲስክቶፕ፣ ዌብ እና ኢሜይል ሰርቨርና አስመልክቶ ዴቨሎፕ የምናደርገውን ይህንን ለንግድ መጠቀም እንችላለን ማለት ነው። ስለዚህ እኛ ዴቨሎፐሩን ዳውንሎድ ናው የሚለውን ክሊክ ታደርጋላችሁ። እንግዲህ እዚህ ጋር እንደምታዩት ፋይሉን ዳውንሎድ እያደረገልኝ ነው። እዚህ ጋር ይህ እንደምትመለከቱት ስለዚህ አሁን ይሄንን ሾይን ፎልደር ብላችሁ ከፎልደሩ ላይ ማየት ትችላላችሁ። ከዚህ ጋር ቀጥታ ደግሞ ኦፕን ማድረግ ትችላላችሁ። አሁን ዳውንሎድ ፋይል ላይ ይኸው ዳውንሎድ አድርጎ አሳይቶኛል። አሁን ይሄንን ደብል ክሊክ ታደርጋላችሁ ኢንስቶሌሽኑን ለመጀመር ማለት ነው። ይህንን የስ ትሉታላችሁ። ዊንዶውስ 7 ዊንዶውስ 8 የምትጠቀምንም ፕሮግራም ከመጫና ኦፕሬቲንግ ሲስተማችሁን አፕግሬድ ማድረግ ትችላላችሁ። አፕግሬድ ካረጋችሁ በኋላም ይህንን መጫን ትችላላችሁ። አሁን ራን እያደረገ ነው ዴቨሎፐር ኤዲሽን። አሁን የኢንስቶሌሽን ታይፕ አለን። እዚህ ጋር ቤዚክ ከስተም እና ዳውንሎድ ሚዲያ የሚል አለ። አሁን ከስተም የምናደርገው ነገር ስለሌለ ቤዚኩን ነው እኛ የምንፈልገው። አሁን ለመጀመሪያ ጊዜ በተለይ ስኩል ሰርቨርን ለመጫን የቤዚኩ በቂ ነው። ስለዚህ ቤዚኩ ላይ ደብል ክሊክ ታደርጋላችሁ። ወደፊት ትምህርቱን እንግዲህ በደንብ ስናውቀው የተለያዩ ነገሮችን መስራት ስንፈልግ ወደ ከስተሙ መሄድ እንችላለን። ይህ ላይሰንስ አግሪመንት ነው፣ አክሰፕት ትላላችሁ። ይህ ኢንስቶሌሽን ሎኬሽን ነው። በዲፎልቱን መውሰድ ትችላላችሁ ወይም ደግሞ
የምታስቀምጡበትን እርግጠኛ ከሆናችሁ ሌላ ድራይቨር ላይ ለምን ሲዲ ላይ ማድረግ ከፈለጋችሁ ወይ ዲ ድራይቭ ላይ ከፈለጋችሁ መቀየር ትችላላችሁ እዚህ ጋር ብራውስ ብላችሁ። ስለዚህ የዲፎልት ወስዳለው ኢንስቶል የሚለውን በተን ትጫናላችሁ ማለት ነው። አሁን ዳውንሎድ ኢንስቶል ፓኬጆቹን ዳውንሎድ እያደረገ ነው። እንግዲህ ይህንን ትምህርት እዚህ እንደመዝናኛ ቆጥረን ጊዜያችንን እውቀት እንገበኝበታለን እንማማርበታለን። አስተያየት ካላችሁ ወይም እንድሰራላችሁ የምትፈልጉት ፕሮግራም ካለ ደግሞ ኮሜንት ላይ ጻፉልኝ። እንግዲህ ተመልካቾች እንደምታዩት ኢንስቶል ፓኬጅ ዳውንሎድ አድርጎስ ጨርሷል። አሁን ደግሞ ኢንስቶሊንግ እያደረገ ነው። አሁን ኢንስቶሊንጉንም እየጨረሰ ነው። ከዚህ በመቀጠል እንግዲህ ማኔጅመንት ስቱዲዮችንን ነው የምንጭነው ማለት ነው። እንግዲህ ትንሽ ትዕግስት ያስፈልጋል። ቅድም እንዳልኳችሁ እንደ ኢንተርኔታችሁ ፍጥነት ይወስነዋል። ቶሎም ሊጨርስ ይችላል። ጨርሷል። አሁን ፊኒሽንግ አፕ እያደረገ ነው። ኢንስቶሌሽን ሃዝ ኮምፕሊትድ ሰክሰስፉሊ ይላል እዚህ ጋር። ይሄ ኢንስታንስ ኔማችን SQL አድሚኒስትሬተር ኔም ይሄው እዚህ ጋር አለላችሁ። ፊቸር ኢንስቶልድ እና ቨርሽኑን እዚህ ጋር ይኖርላችኋል ማለት ነው። ይሄው እዚህ ጋር ጥቶላችሁ አሁን ጨርሰናል ማለት ነው። ይሄንን ሜሴጅ ካላገኛችሁ እንግዲህ በትክክል ዳውንሎድ አልተደረገም፣ ዳውንሎድ እና ኢንስቶሌሽኑ አልተሰራም ማለት ነው። ስለዚህ እንዳለ ፋይሎቹን ታጠፉና እንደ አዲስ ትጀምራላችሁ ማለት ነው። ይሄንን ሜሴጅ ካላገኛችሁ ይሄንን ሜሴጅ ስታገኙ ቀደም እንደነገርኳችሁ እዚህ ጋር ብንመለከት ሁለተኛ አሁን SQL ሰርቨራችንን ይሄንን አንደኛ ላይ ያለውን ጨርሰናል። አሁን ቀጥሎ ምን ጭነው SSMS ነው ብያችኋለሁ። አሁን ይሄንን ቀጥታ ብራውዘራችሁ ላይ ሄዳችሁ ታገኙታላችሁ ወይም ደግሞ ልክ ይሄኛውን ሲያጠናቀቅ እዚህ ጋር መታየዋት ይሄ ኢንስቶል SSMS የምትለዋ በተን ትመጣላችኋለች። ስለዚህ በዚህ ቀጥታ መሄድ ትችላላችሁ ማለት ነው። እዚህ ጋር ክሎዝ ሳይሆን የምትሉት ወደ SSMSአችንን ወደ መጫን እንዳለን ማለት ነው። እሺ እንደምታዩት ከፍቶልኛል። ቀጥታ ወደ ብራውዘራችን ይወሰደን። አሁን እዚህ ጋር ወደታች ስክሮል ስታረጉ እዚህ ጋር ዳውንሎድ SQL ሰርቨር ማኔጅመንት ስቱዲዮ የሚል አለ። ፋይሉን ዳውንሎድ እንዲያደርግልን ደብል ክሊክ እናደርገዋለን። እዚህ ጋር ፋይሉን ዳውንሎድ እያደረገልኝ ነው። ተመልካቾቼ እንደምታዩት ፋይሉን ዳውንሎድ አድርጎልኛል። ስለዚህ ደብል ክሊክ አድርገን ፋይሉን ከፍተን በቀጥታ ምንድነው የምንለው ኢንስቶል ነው የምንለው ማለት ነው። እንደምታዩት ራን እያደረገ ነው። ሪስታርት ይላል። አሁን ሪስታርት ማድረግ አልፈልግም። ስለዚህ ክሎዝ ብዬ እወጣለሁ። ሁሉንም ፕሮግራሞች እንዘጋጋለን። እንግዲህ ተመልካቾቼ አሁን እናደርገው ምንድነው የጫነውን ፕሮግራም ከፍተን እናያለን። እዚህ ስታርታፕ በተንን ተጭናችሁ ወደታች ስንወርድ እናገኘዋለን። ማይክሮሶፍት SQL ቱል የሚለው ላይ ማይክሮሶፍት ሰርቨር ማኔጅመንት ስቱዲዮ የሚለውን እናገኛለን። በዛ መክፈት እንችላለን። እየከፈተልን ነው። አሁን ማኔጅመንት ስቱዲዮያችን እንደዚህ ነው የሚከፍትልን ማለት። የሰርቨር ኔማችሁን ታገኛችሁላችሁ። እዚህ ጋር ደግሞ ሰርቨር ታይፕ ዳታቤዝ ኢንጂናችን እዚህ ጋር አለ። እነዚህ እንግዲህ ትምህርታችንን እየተማረን ስንሄድ የምንሄድባቸው ናቸው። ይሄኛው ደግሞ እዚህ ጋር የኮምፒውተርስ የሰርቨር ኔማችሁን እዚህ ጋር ካላገኛችሁ እዚህ ጋር ክሊክ ታደርጉና ብራውስ ትሉታላችሁ ማለት ነው። ብራውስ ትሉትና እዚህ ዳታቤዝ ኢንጂናችሁ ጋር ሄዳችሁ ክሊክ ስታደርጉ እዚህ ጋር ይመጣላችኋል ማለት ነው። እዚህ ጋር እንደምታዩት ይሄንን ክሊክ ማድረግ ትችላላችሁ ማለት ነው። ይሄንን ኦኬ ትሉታላችሁ እዚህ ጋር ካልመጣላችሁ ማለት ነው። ይሄ ዊንዶውስ አውቴንቲኬሽን እንግዲህ ዳውንሎድ ስናደርግ በዲፎልት የሚመጣልን፣ ግን ወደፊት ስራ ላይ በምንሆንበት ጊዜ ዳታችንን ሰው እንዳያይ በምንፈልግበት ጊዜ በዩዘር ኔም እና ፓስወርድ እንገባለን ማለት ነው። ስለዚህ ፕሮቴክት እንሆን ለጊዜው ኮኔክት ለዋለሁ። እንደምትመለከቱት እዚህ ጋር ኦብጀክት ኤክስፕሎረር ከፍቶልኛል። እዚህ ጋር ዳታቤዝ፣ ሴኩሪቲ፣ ሰርቨር ኦብጀክት፣ እነዚህ ሁሉ በዲፎልት ከሰርቨር ጋር አብረው የሚመጡ ናቸው። ይህንን ዳታቤዝ አሁን ብንመለከት
እዚህ ሲስተም ዳታቤዝ አለን። ለናሁን የሲስተም ዳታቤዝ የምንለው ዲፎልት ሰርቨሩ የሚሰጠን ነው። መሰረዝ ምንም አንችልም። እንግዲህ ኦብጀክት ከምንፈልገው አሁን እዚህ ጋር እንግዲህ ኩዌሪ መስራት ስንፈልግ ኒው ኩዌሪ እንለዋለን። ይሄ የምንሰራበት ፔጃችን ይመጣል ማለት ነው። ለምሳሌ ስራ ላይ ያለንም ዳታችንን ሰው እንዳያይ ከፈለግን፣ ለሻይ ለምን ወጣ ማለት ከፈለግን እዚች ጋር የምታዩት እንደ ሶኬት ምልክቷ አለች። እሷን ዲስኮኔክት አድርገን መውጣት እንችላለን ማለት ነው። ስንመጣ ኮኔክት እናደርገዋለን። ያው ስራ ላይ ስንኖር በብዛት እንግዲህ እንዳቀድም እንደነገርኳችሁ በዩዘር ኔም እና ፓስወርድ ስለምንጠቀም ምንም ችግር አይኖርም ማለት ነው። አንድ ሁለት ነገር ክሬት እናደርግና አር የሚባል ዳታቤዝ ክሬት አረግና ከዛ ኤክስኪዩት ነው የምንለው ወይም F5 ነው የምንጫነው ማለት ነው። ስር የምታዩት ዊንዶ የሪዛልት ዊንዶ ወይም ደግሞ ሪዛልት ፓን እንለዋለን። እዚህ ጋር ኤክስኪዩት ያደረግነውን የጻፍነውን ፕሮግራም ኤክስኪዩት ስናደረገው ሪዛልቱን የሚያሳየን ነው። እዚህ ጋር እንደምታዩት ኮማንድ ኮምፕሊትድ ሰክሰስፉል ይላል። ክሬት ያደረኩት ዳታቤዝ ላይ ገብቶ እንደሆነ ለማየት አሁን ዳታቤዛችን ስንከፍት አናየውም እዚህ ጋር። ስለዚህ አሁን እዚህ ጋር ክሬት እንዳደረግን ማየት ከፈለግን እዚህ ጋር ራይት ክሊክ እናደረግና ሪፍሬሽ እንለዋለን ማለት ነው። አሁን እዩት፣ እንደምትመለከቱት አሁን ክሬት ያደረኩትን ዳታቤዝ አግኝቼዋለሁ ማለት ነው። ወደኋላ ሳይ ካላችሁ ሪፍሬሽ ታደረጉታላችሁ። እንደምትመለከቱት እንግዲህ ዳታቤዝን ክሬት ሳደርግ ዳታቤዝ ዲያግራም አለ፣ ቴብል፣ ቪው። እነዚህ እንግዲህ ስንማር የምናያቸው ናቸው። ምሳሌ አር የሚባለው ዳታቤዝ ላይ መስራት ከፈለኩኝ አሁን እንደምታዩት እዚህ ጋር ማስተር ላይ ነኝ ያለሁት። ስለዚህ ይህን ራይት ክሊክ አደረግና ወደምፈልገው አሁን ብዙ ዳታቤዞች ሊኖሩን ስለሚችሉ የምንፈልገው ዳታቤዝ ላይ እየሰራን እንደሆነ ለማወቅ እዚህ ጋር እንገባለን ማለት ነው። አሁን አር ላይ ነኝ ያለሁት። ሌላ ፔጅ ደግሞ ከፈለኩኝ አሁን ኒው ኩዌሪ ነው የምለው። እንግዲህ ብዙ ፔጆች ላይም ራሱ መስራት እንችላለን። አሁን እዚህ ጋር ይሄ የምታዩት ክሬት ዳታቤዝ ያደረኩበት ነው። አሁን ኒው ኩዌሪ ስለው ደግሞ አዲስ ፔጅ ሰጥቶኛል ማለት ነው። እዚህ ጋር እስኪ ለመጀመሪያ የተወሰነ ነገር ብንበር ኔማቸውን ብናቅ ሰርቨር ኔማችንን ደብል ክሊክ ማድረግ እንችላለን። ሲመጣለን እስቲ ሰሌክት ሰርቨር ኔም ብዬ F5 ስጫ እዚህ ጋር የምታዩት ሰርቨር ኔሜን ስንገባ ኮኔክት ስናደርግ ያየነውን ሰርቨር ኔም ይሰጠኛል ማለት ነው። ሪዛልት ፓን ላይ እስቲ ሌላ እንሞክር። ሰሌክት 4x4 አሁን ይሄንን ኤክስኪዩት ባረግ ሁለተኛ ሪዛልት ፓን ከፍቶ 16 የሚለውን ይሰጠኛል። እንግዲህ የተለያየ ኩዌሪዎችን እየጻፈን ኤክስኪዩት ባረግን ቁጥር በተለያየ በየራሳቸው ሪዛልት ፓን መልሱን ይሰጠናል ማለት ነው። ስኩዌር 2 ብንለው እንግዲህ መጀመሪያ ላይ እንደነገርኳችሁ ቀላል ቋንቋ ነው የሚጠቀመው ብያችኋለሁ። አሁን ስኩዌር ኦፍ 2 ብለው አራት የሚለውን ሰጥቶኛል። እዚህ ጋር ሶስተኛ ሪዛልት ፓን ላይ እንደምታዩት እንግዲህ ይህንን ይመስላል። እንግዲህ ፕሮግራማችን ለመክፈት ያህል ይህንን ካለን ከዚህ በኋላ እንግዲህ እናንተን ፕራክቲስ የምታደርጉበት ትምህርታችን የምንማርበት ይሄ ይሆናል ማለት ነው። በሚቀጥለው ፕሮግራሜ የመጀመሪያውን ክፍል ትምህርታችንን እንጀምራለን። ይህንን ፕራክቲስ አድርጋችሁ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ባባይ